አሁን ምን እንደማራይ ታቃላችሁ? እሺ ጎረምሳ ሳይን ጎልማሳ ጻየም ያለ ጎልማሳ ደረቱ ሳፋ ያለ ወንድ ገናኛለ አልቆረጥኩም ተስፋ ላገኝ ስለፋ ረዘም ያለ እፈልጋለሁ ቤት ውስጥ ቤተሰብ በቃ ይስጠራል ነው እንግዲህ ሊሄድ ነው ጻየም ያለ ደረቱ ሳፋ ያለ ምን ማረጋችሁ You want to bamba You want to G with the big boys Now you the rock, get the kit, you the rock Get the kettle up, it's like what a drop cup Ha! Hey! Can you see how it's in go? How it's in go? Slazi, tonight you're more dollish Met Abingna Salam aling Salam silay demu Libby, we're red ala Kaza bala kasakui bahala demu? We're red ala Limdino, Libby, we're red ala Slazi, melas kut What a lie I'm at out Lewant Is here! ሽፍት ልበል ከግርግሩ ልራቅ ልረሳ ሰላም ሰላም ቤተሰብ እንዴት ናችሁ አሪፍ ጊዜ እያሳለፋችሁ ነው ተስፋ አደርጋለሁ እኔ በበኩሌ አሪፍ ጊዜ እያሳለፍኩ ነው ባለፈው በለቀኩት ላይክ ሼር ሰብስክራይብ ኮሜንት ጻፋችሁልኝ ከልብ አመሰግናለሁ ሰብስክራይብ ያደረጋችሁ ዌልካም ብለናል ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ይሄን ወደ ቤተሰብ እንድትቀላቀሉ ስንል እንጠይቃለን ከሶሻል ሚዲያ ያገኘሁላችሁን አንዳንድ ቪዲዮዎች ይዤላችሁ መጥቻለሁ ቪዲዮቹን አንድ ላይ እንመልከት እንግዲህ አሁን እንደሚያስቆራ እየገባ ነው ይቆራል የውና ገባዋ መንግስት ባቀረበለት ጥሪ መሰረት ሙሉ ቃውን ጓዙን ሰብስቦ ወደ ሀገር ቤት እየገባች ነውና በጣም ኩሊና ገባ ነው ይመስለኝ ይመስል እንዴ ያረከው ናዚ ጋ ተናገር እዚ ጋ ቆም ከነ ወንጀልክ ዙሮ ደኔ ምንድነው ያረከው ወንጀል ምንድነው ተናገር ለምን ሰረክ ሽሮ እንትን የጀመረው ፈተ ነው ምን ሴት አደና ዘይት አሃ ምን ይሰሩ ቁጭ ብሎ አሁን ሽሮ ምን ምን ይላል ይጣፍጣል እንዴ ታዲያ እንደ ጅብሰን ሰራተኛ ከስር እስከ ላይ እኮ ተቀባው ማንንም አላየከም ስትሰርቅ የቱ ጋር ነው ያስቀመጡት እነሱ አረ ትንይላል ቀስ በል ትንይላል ቀስ ጥንጥንጥ ትንይላል እሺ ትንጥየ ሙሉ ከቃምክ እንዳለ በቃ ትን ነው የሚል አትስረቀሽ ካካ ነው እሺ በላ ጥንጥ ብቻ ሳይሆን ጭራሽ እንዳትሰረቀሽ ብቻ ሰረቀ እሺ አስፈቀደው ሰል አስፈቀደው ሰል እሺ እ ወይ ተው ትን ይላል ትን ይላል ቀስ እንዳስቅ እንዳስቅ ትን ይላል አትሳቀ እና አትልቀ እንዲላ አድርግ ብለ ባንዴ በቃ እንዳሰርቅ ድጋሚ እንዳሰርቅ በቃ እንጂ አቤት እንዴት እንዳማረብ እንዳሰርቅሽ በቃ ጎበዝ ልጅ እንዲኮን ያደግነው በቃ ይሽሩ ስኳር ወና እንኳ ላይ ይወሰድክ እንዲካልበላ በይበኩል ተወፈራል የቷያችሁልኝ ይሄን ነገር መቼ ማረሰው ድሮ እንዲሽሩ ስኳርና ከቤት በጣም ይቆጡ ነበር እንግዲህ እንድሽ ተቀምጣለች ይሽሩ አቀርጽ ማለት እና ያስሙልኛል እመላለሁ ይሄ ልጅነት አመሰርኩም አልበለው ማለት ነው አሙሉ እንደቻለች ይሮማስቷት ያሳዩኛል ምን ልበል እንግዲህ መሳበላ አልበላ ባልገረፍ ይሻለኛል እንግዲህ እንድች በሽሮ እናርገና ወዴት እንደምንዘዋወር ደግሞ እንመልከታ ወይኔ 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 አይዞሽ አገሬ አይዞሽ አገሪ ገና የዘፈኑ ክሊፕ ገና ያገኘ ነው ይሄ ነው ቪዲዮ ላይ መግባት ያለበት ከጽፈረው እኮ ስድስልካ አምስልካ እኔ ምን ማድረግ አልችልም ስልክ ይጠፋባችሁ ሲዚ ማን ፈልጉና ኮሜንት ላይ ነገር እንዴት ማድረግ ማስመለስ አለብን ይሄን ነገር አልሰማኝ ያንተን ስም ነገርኛ ሮበን ሰራህስ ታጫውች ነኝ አስጫውታ ኦኬ መቼም በዚህ ቁመት ክለብ ነው አትጫውት ለትኛው ክለብ ሙገር ማረ ማረ
ለሞገር ጎን ያስቆጠረ ማለት ምንም ላይ አገባ ምንም እኮ ውሸት አይመስለኝም ለሙገር ነው ብቻውታ አለ ተጫዋች ነኝ እኔ አለ የግር ኳስ አለ ደሞ አልጋ ክለቡን ራሱ አልካደም በሙገር እየተጫወተ እንግዲህ ኒንጃ እንትን ውሸት ራሱ አይመስለኝም ለሙገር ነው እየተጫወተ ያለው በዛ ላይ ጎል ሲያስቆጥር አንደኛውን በራሱ ላይ አንደኛውን ሌላ ክለብ ላይ ያስቆጥረው በጣም ወሰኝ ነው ይመስለኝ ጥቁራን በሳላ አስገብቶ ቢያንስ 19 ቀን ምናምን ታኛ ዋል ቀምስም ምግብ አልቀምስም በቃ በብሉቱዝ ብቻ በብሉቱዝ አይ ያስለቅሳል አዲስ ህክምና ነው እንጂ እኔ ያለየሁትም በብሉቱዝ ምግብ ይቱጋሮ ብሉቱዝ አትችልም መንከፍተ ብሉቱዝ ከፈት ወዳ ምግብ ለልክ እንደው የሚሉት ሆስፒታል የሚዲያ ላይ ወጥተን ደንግጠው ነው እንጂ አብች እንደያት መልስ ብዙ ያጋጠማል ነውና እንግዲህ በብሉቱዝ እየተቀበልክ ፍጥነት የለውም አረ በእንደዚህ እንደር ምናን አይፈጥነልን በጣም ሲያመን ደሞ ወደዚህ እንደር ምናን ያረጋሉ ይያስባሉ ቶሎ እንዲሻለ ቶሎ ምግቡ መድረስ ይችላል እንደዛ ያረጉለታል ይያስባሉ እኔ አሁን ምን እንደማራ ይታቀላችሁ እሺ ጎረምሳ ሳይን ጎልማሳ ጻየም ያለ ጎልማሳ ደረቱ ሰፋ ያለ ወንድ ገናኛለ አልቆረጡ ተስፋ ላገኝ ስለፋ ረዘም ያለ እፈልጋለሁ ቤት ውስጥ ቤተሰብ በቃ ይስጠራል ነው እንግዲህ ሊሄድ ነው ታይማለ ደረቱ ሰፋ ያለ ምንም ማረጋች አክብሪያችሁ እንጂ አሁንኑ ምን ነበርብኛ እንጨርሰው አሚኝ ሲወጣ ሲገባ ቂጤን ላጥ ያረጋ ኪችን ሲመጣ ቂጤን ላጥ በቃ ጠጥ ያረጋ የሚያሻፍደኝ ካሜራ ናንን ካልሽኝ ማመጣልሻለሁ አንቺ ፈልገሽ ግራኮ ሚገበኛው ምን ያረግላታ ዋሪካ አላቸው ይጡራቸው አይስተረኝም እሺ ምንን ክደኝ ወንድም ከፍቅረኛ ጋር ኮፕሬካ አባረክ ላሻለች ተለያያችሁ ተለያየ ቆፍጠን ማለት አለ ወንድ ልጅ አይደለ እና ቆፍጠን ልበል የጀግና ልጅ ነኝ ትለለ ሲነቆ ላይ ባላ ትመጣለች ማለት አለ ይችላል ተሰማረክ ብለን አታይኝ ምን ስንት ጊዜ ሆነ ነው ከተለያየ እንባባ አይነ ላይ ተካካለ ደማዳ ፈቅረጅ ነው እኔ ራሴ እደውልሽ አሁን እንደ እንደምታውራት ይል ምን ፈልገሽ ደወልሽ ንገሪኝ ቀጥታ እኔ እና አንቺ አብቅቷል አይደል አለቀ አይደል እንዴ ናፍቀኝ ናፍቀሽ ወንድነት ይዘኝ እንጂ እኮ ናፍቀኝ እኮ ስንት ጊዜ እኮ ባንሶላ አስገብቼ እንደማለቀስ አልገባኝ አዎ አዎ አንዴ ልደውልልሽ መልሻ ትዚ ኮፍተን በል ወንድ ልጅ አይደል እንዴ ውሰደኝ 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 ይሄ ነገር በቃ እናስቆ የሚመክረው ነገር መኖር አለበት አይደል ቆፍጣና መሆን አለበት እኛ ወንድ ነው ወንድነትን ማሳየት ይቅርታ እንዴ እሺ ይደወልች እንዴ በቃ መዝጋት ምንም ማረግልን ቆፍጣና ማለት ወበርታት ነው ያለበት ብሪካፓ ማርክ እንደኔ ግን ቆፍጣና ማለት አቅም ካላችሁ ወበርቱ ስለጋ ጋንጋንጋንጋ ምርና ሰላኑ ሲዘረጋ ጋንጋ ጋንጋ ራሴና ወይ መስራ ቤት ገበቼ ጋንጋ ካለ ቀይ ጋራ ወጣው ተጣለ ጋንጋ ማክሰኞ ለሚስቴ ሆስፒታል ራው ባምባ ባምባ
ታክሲ ይዟት መጣ ምን ታለች ወጭ ወልዳ ራራ ራራ ስሪ የመጣ ወንጠጂ ራራ ራራ ጥምቢራ እስኪዞር ቆምበቆም ቆተንጂ ታሙዝለት ማለጋ ደም ላፈስ የደሮ ባምባም ባምባም ሽንት ቤት ገባ ሲሄድ ተወርውሮ አርብ እንደ ልማዴ ዝጉብኝ ገበቼ ቲምር ቤት እስኩዘር ተጥቼ አሁንስ መስለከከው You want to bamba You want to G with the big boys Now you the rock get the kit you the rock get the cat up with drink with the drop cup ha. Hey Can you see how it sing goes ኤክሶቺ ማል ሃናን ከደወልሽ ብቻ ነው ማለት ቆፍጠን ማለት ማልችለው ሃናን ከደወልሽ አንደኛ ሪአክሽን ማለት በጣም ተመቸች በጣም ደስ የሚል እንትን ነው ይሰራች ሲደማ ያዲስ አለምን ነው ማለት ስለዚህ ትናንትና የሞዶልጅ መጣብኝና ሰላም አለኝ ሰላም ሲለኝ ደግሞ ልቤ ውርድ አለ ከዛ በኋላ ካሰኩኝ በኋላ ደግሞ ውርድ አለ ለምንድነው ልቤ ውርድ ያለው ስለዚህ መለስኩት ወደ ላይ አመጣሁት ለወንድ አገኛችሁኛ ቀደም ሃናን ኤክሲ ነጻልኳችሁ ደውላ ሃናን አላነሳም ስለሰጋይታችኋል እንግዲህ ከዛ እየተመለስኩላችሁ እንግዲህ ማን ታይኛለች አዲስ አለ ደቦረደ እንዴት ነው ሺ መኖር ምን ይችላል ምንም አላጋይቻለም እንግዲህ ሽፍት ልበል ከግርግሩ ልራቅ ልረሳ ሮችስር መድሃኒትን ይዤ እንድነሳ ከዛም ባለፈ ባንተ በራስ እደነቃለሁ ባወቁ ቁጥር እወድህና እዚያው ከርማለሁ ልበል ከትርም እሱ ልራቅ ልረሳ ከእግሮች ሰሞኑን ብዙ አርቲስቶቻችን እንዲህ መዝሙር እየለቀቁ ነው እና የትኛው ቀድሞ ውስጥ አልበም እንደሚለቅ በጉጉት እየጠበቅን ዘመኑ ይመስለኛል ወደ ጸሎት ወደ ድዋው ብንመለስ አይሻል አይቀር እንደዛ ብዬ ማስበው ፈጣሪ ኢትዮጵያን ይጠብቃት ለዛሬ ያዘጋጀሁላችሁ ቪዲዮዎች እነኚህን ይመስላሉ። ከተመቻችሁ ላይክ ማድረጉን እንዳይረሱ፣ ኮሜንት መጻፍ ትችላላችሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ ቦታውን በመንካት ሰብስክራይብ ማድረጉን እንዳይረሱ። ይመቻችሁ። ካኩመንሲ ፓቲደን ኮሽካር ገና ወሰረና ዱሪካ ኩመንሲ ፓቲደን